እስኪ አባት ራስዎትን ያስተዋውቁኝ። ስሜ አንተነ መካ ይባላለሁ። ከደቡብ ብሔር ብሔረሰቦች ከአሌ ልዩ ወረዳ የሀገር ሽማግሌ ተወካይ ነኝ። እሺ፣ አመሰግናለሁ። ከሀገር ሽማግሌ ከአቶ አንተነህን ጀምር። እስኪ እንግዲህ ዛሬ ብዙ ኪሎ ሜትሮችን አቋርጣችሁ ከደቡብ ክልል ከኮንሶና አካባቢው ነው የመጣችሁትና የተፈጠረውን ችግር እናውቃለን። ግን እንደሚታወቀው የኛ ሀገር በተለይ በገጠሩ ክፍል ያሉት ችግሮች አብዛኛዎቹ በሽምግልና በሃይማኖት አባቶች በሀገር ሽማግሌዎች ነው የሚፈቱት። ችግሩ እንዴት ከዛ አልፎ ከክልሉም አልፎ ተዋረዶችን አልፎ እንዴት ዋና ከተማ ፌዴራል መንግስት ድረስ ያመጣችሁ ነገር ምንድን ነው? አዎ፣ ችግሩ የህዝብ ግጭት ነው። ምናልባት ይሄ ግጭት ተደጋጋሚ የሆነበት ሁኔታ አለ። በምንድን ነው? በወሰን ጉዳይ ነው። ከ2003 ነው የጀመረ። የሆነ ወሰን ነበረ፣ ኩኩባሳላ የሚባል በአሌና በኮንሶ በአሌ ልዩ ወረዳና በኮንሶ ዞን መካከል የሚገኝ ቦታ ነው ይሄ። ከዚህ በፊትም በ2003 እንደዛ ለግጭት ተካሂዶ ነበረ። ለመፍታት ቦታው እንትን ተደርጎ ጥናት ተደርጎ የአሌ ክልል ከመሆኑ የተነሳ ከኮንሶ ማህበረሰብ ወደዛ የሰፈሩት ህዝቦች ወደ አሌ እንዲገብሩ ውሳኔ ተላልፎ ነበረ። ያ ውሳኔ ተፈጻሚነት አላገኘም። የኮንሶ ዞን አፈጻጸም ላይ እንትን አለ ችላ ችላ እያለ እስከ 2006 እንደገና ዳግም ግጭት አሁንም አስነሳ። አሁንም ብዙ ሰዎች የታሰሩበት፣ ሰው የሞተበት፣ ሰው ከንብረት የተፈናቀለበት ሁኔታ ሆነ። አሁንም እንደገና ድጋሜ አሁንም ውሳኔ ተሰጠ። ያ የመጀመሪያ ውሳኔ አምርክዞ አሁንም ተጨማሪ ውሳኔ ተሰጠ። ያ ምንም እልባት አላገኘም። ግን የሰገን አካባቢ ህዝቦች አስተዳደር እኮ ከዚህ በፊት የ2003ቱንም እንደምናስታውሰው ጉዳዩ እልባት እንዲያገኝ ውሳኔ አሳልፎ ነበረ። በምን ምክንያት ነው ውሳኔው እውን ያልሆነው? ለምን የመንግስት አካላት አሉ፣ በተዋረድ የልዩ ወረዳው ሰዎች አሉ፣ የእናንተ የዞኑ አስተዳዳሪ የኮንሶ ዞን አስተዳዳሪዎች አሉ፣ መንግስት አለ። እንዴት ነው ልባት ያላገኘበት ምክንያት? ልባት ያላገኘበት ሰዎቹ በግብር ወቅት ላይ ለመገበር ፍቃደኞች አልሆኑም። ይህን ቀበሌ የሚመራ የቀርቀርቴ ቀበሌ የሚባል ነበረ። እንግዲህ በተወሰነ ውሳኔ መሰረት ግብር ሲጠይቃቸው አንከፍልም ብሎ ማለት ያሸፍር ነው የሚሉ በራሱ ወረዳ በኩል በአሌ ልዩ ወረዳ በኩል ሁሌ አቤቱታ ሲያቀርብ ነበረ እና ለዞኑም እንደዛ ያው ይሄ ጉዳይ እየቀረበ ነበረ። ዞኑ ችሌታ አመጣበት። ምንም እንትን አለ ለኮንሶ ዞን? እሺ፣ የሰገን ዞን ያኔ የሰገን አካባቢ ህዝቦች አስተዳደር ዞን ነበር የሚባለው። እሺ፣ አሁን እንግዲህ ሰሞኑን በቅርብ እንኳን በቅርብ በዚህ ሳምንት ውስጥ ከ12 በላይ የኤሌ ማህበረሰብ ሰዎች ተገለዋል የሚባል ነገር አለ። ግጭቱን ለማብረድ እዛ አካባቢ ፖሊስ አለ፣ የህግ አካል አለ። ቢያንስ ግጭቱ እንኳን ቢኖር ሰው እስከ መሞት እስኪደርስ ድረስ የመንግስት አካላት ምንድን ነው የሚሰሩት? አዎ፣ በዚህ ማለት 2012 ዓመተ ምህረት በዚኛ ወር ማነው በ11ኛ ወር ጀምሮ ለምሳሌ እስካሁን ድረስ የዘለቀ ግጭት እንዳለ ይስተዋላል። ለማረጋጋት የፌዴራል ኃይሎችም ገብተዋል፣ የክልል ተወካዮችም እንዲሁም የሁለቱ ወረዳ የኮንሶ ዞን እና የአሌ ልዩ ወረዳ አመራራትም ገብተውበታል። ግን አቅጣጫ ማለት ግጭቱን ለመፍታት ከታች ከመነሻ መጀመር ነበረበት። ጉዳዩን ሲያወያዩ አካባቢ መነሻ ያልተነሳበት ሁኔታ ነበረ። ሌላው ደግሞ ግፊቶች ነበሩ ከዛ በኮንሶ በኩል። እዚህ ጋር ዛሬ የሀገር ሽማግሌ ቁጭ ብሎ ሲያወያዩ አካባቢ በሌላ ቀበሌ ተኩስ ይከፈታል። እንደገና አሁንም እዛ አካባቢ ያ ሲቆም አካባቢ አሁንም
በሌላ አካባቢ ተኩስ ይከፈታል። እንደዛ በቃ እየቀጠለ ጅምሩ እታች ወይጦ አካባቢ በዳተነ በሚትባል ንዑስ መንደር የቀርቀርቴ ሰፈር ላይ ነበር መጀመሪያ ግጭቱ የተጀመረ። እየጨመረ ሄዶ እስከ ላይ እስከ ደጋ ፓርቲ እስከ ጎሮሴ ቀበሌ 6 ቀበላትን አቋርጦ ሰው ሞት ለህዝብ ማለት ለንብረት ውድመት ለቤት ቃጠሎ ያስተዋለበት ሁኔታ ነው የተካሄደ። እና ምንድነው ማለት ሲያረጋጉ አካባቢ እዚ ባንድ መስመር ሲረጋጋ ባንድ መስመር አጠቀ ይመጣል። አዎ የታጠቁት ኃይሎች እንግዲህ በኮንሶ በኩል ይመጡና አዎ ቶክሲ ጀምራሉ። እዛ ሲረጋጋ አሁንም ባንድ በኩል እንደዛ ያለ ነው። ለዚህ ለሁለት ወር ተካሄደው ጥሩ እስኪ እንደው ልጠይቀውት የኮንሶን ህዝብኛ እንደምናቀው በስራ ወዳድነቱ በታታሪነቱ በእርከኖቹ ለሌላው አስተማሪ በመሆኑ በታሪኩ ነው የሚታወቀው። እንግዲህ በዩኔስኮ የተመዘገቡት ባህላዊ መንደሮች አሉ አይደለ? የኮንሶ ህዝብ እንግዲህ ባብዛኛው የናንተም ታሪክ ተመሳሳይ ነው። አጎራባች ናችሁ፣ ተመሳሳይ ነው። ስራ ወዳድ ህዝብ ነው ኤሊ ማህበረሰብ። ከዛ በኋላ ደግሞ በሽምግልና በባህል የታጠረ ነው። የሁለቱ ማህበረሰብ ተመሳሳይ የሆነ የተለያዩ ልዩነቶች ቢኖሩም ተመሳሳይ የሆነ ባህል ያለው ነውና በአገር ሽማግሌ ጉዳዩን በሽምግልና ለመፍታት እስኪ ከአገር ሽማግሌነቶ አንጻር ምን ያህል ርቀት ተጉዛችሁ ነበር? ማለት እኔ አሁን ከዋናው ማህል ከተማ ነኝ ያለው። እንደ ወረዳ ሽማግሌ ነው ተወክዬ ትንሽ ወደ አንድ 4-5 ኪሎ ሜትር ያክል እንደዛ ወደ ታች ተጉዘን ነው። አብዛኛው ሽማግሌዎች በታችኛ ግጭቱ በተነሳበት ቦታ ነው ሁሌ ለምሳሌ መሳተፉበትና ጉዳዩ አንደኛ ምናስተውለው ትክክለኛ ፍትሃዊ የለ እንደሌለ። ምክንያቱም በዘኛ በኩል አጠቂው ሃይ ብሎ ከመመለስ የዘኛውን በኩል ብቻ ብዙን ጊዜ ባንድ ጎን ማድላት ወደ አንድ ጎን ብቻ በማድላት ወደ አንድ ጎን ለምሳሌ ሲመልሱ ማለት ግጭቱን የሚያባብሱ አንዳንድ አልፎ አልፎ በእኛ በኩልም ሊኖሩ ይችላሉ። እና እነሱን ለመመለስ በሚያደርጉበት መንገድ እነዛ ደግሞ ባንድ በኩል ማለት እነሱን ተከትሎ እንኳን ገብቶ ጥቃት የሚከፍቱበት ሁኔታ አለ። ከዚህ የተነዛ የኛ ህዝብም በጣም ወደ ስሜት ብቻ እየገባ እንግዲህ ቤት እየተቃጠለ ሰው እየተገደለ ንብረት እየተዘረፈ ባለ ሰዓት ላይ እንዴት ይሄ እንደዚህ ይደረጋል? ምናልባት የነሱንም ወደዛ መመለስ የኛንም ወደዚህ መመለስ እንጂ እንዴት በእኛ በኩል ብቻ ጥቃት ማለት መመለስ መኮራ እየተደረገ እነሱ የወጣቱም ስሜታው ይሆናል የማይመለስበትና በተለያየ አቅጣጫ እንግዲህ ቱክስ ሲከፈትብን ይሄ እንዴት ነው አደላዊ አይደለም እንዴ? ይሄ ትክክል ለእኩል የቆመ መንግስት አይደለም ብሎ በህዝብ መሃል ታማኝነትም በማጣት ነው ነገሩ። እሺ የመንግስት ማለት ምናልባት ከኮንሶ በኩል የመንግስት አመራሮች ይሄ ነገር እንዲፈጸም የሚገፋፉበት ጣልቃ የሚገቡበት ነገር አለ ብላችሁ ታምናላችሁ? እኛ አሁን እንግዲህ ባለ በኩል ነው እኔ በትክክለኛ ያስተዋልኩት። ምክንያቱም የሀገር ሽማግሌዎች እንግዲህ በጣም የተመላለሱበትና የደከሙበት ሁኔታ አለ። እስከ መጨረሻ እንደውም አዎ ባይረጋጋም የእርቅ ሰላም ተሰፍኗል ተብሎ እወጃ ሁሉ የተነገረበት እና አሁን ሰላም ፈጥሯል ተብሎ እውነተኛ እንጂ ሰላም ተፈጥሯል ከዛሬ ወዲህ ህዝቡ ታርቋል ሁሉ ወደ ያከባቡ ይመለስ ብሎ በመኪና እስከ ላይ ድረስ እስከ ዋናው ከተማ ድረስ በመግባት የታወጀበት አግባብ ነበር። መቼ ነው ይሄ? እሁድ ማክሰኞ ይለቱ ነው በአሁኑ ማክሰኞ? አዎ በዚህኛው ወር እና ታውጇል። ከኋላ ሲናይ እንግዲህ ቀጥታ በሌለኛ በኩል አሁንም በገረገማ በኩል በዘኛ ኃይል ቱክስ እንደተከፈተ ማለት ትግጦች ማን ነው ታጥቆ መጡ ሳር አቃጠሉ ማለት ለከብት የተከመረ ድርቆሽ አዎ ይሄንን መጥቶ ያቃጥላሉ። በዚህ የተነሳ እንደገና ዳግም አሁንም ኃይለኛ ግጭት ይዘጋ ተካሄደ። ስለዚህ ጉዳዩ ከሀገር ሽማግሌዎች አቅምና ችሎታ በላይ ሆኗል ነው። ስለዚህ የክልሉም የፌደራል መንግስትም ጣልቃ ገብነት ያስፈልጋል ነው። እሺ ወደ እሳቸው እንምጣ። አባቴ እስኪ እርሶስ ምን ይላሉ በዚህ ጉዳይ ላይ? እሳቸው ቀደም ባስቀመጡት መሰረት እኛ በተለያየ የቤተክርስቲያን መሪዎች ሰላም
እንደወርድ ነው የምንፈልገው። በአሁን ሰዓት በተለይ ከሀገራችን ከኢትዮጵያም አልፎም ውጭ ሀገርንም ጭምር የሚያስጨንቅ ዘመን ውስጥ ናለ ነው። በተለይ ጸሎት ፕሮግራም ውስጥ ናለ ነው። ለህዝባችን ሰላም፣ ለህዝባችን የምንፈልገው ሰላም ነው እና ያ እንደወርድ ነው የምንፈልገው። ከዚህ በተጨማሪ እሳቸው ቅድም ባስቀመጡት ሰላም ለመፍጠር እሳቸው ዋናው መንስኤውን ምክንያቱም ነግረዋል። ግን በዚህ በኩል እንግዲህ እንደ ቤተክርስቲያናችን ስርዓት ወይም እንደ ቤተክርስቲያን አስተምሮ ይሄ ነገር መደረግ አለበትም ብለን ገፍተን ነበረ ወደ ስራው። ነገር ግን በዛ ሰዓት እንደው እውቅናውን የሰጡልን የደቡብ ክልል ርዕሰ መስተዳድር ናቸው ተገኝተው፣ ከእንግዲህ የሆነው ይበቃል አቶ ርስቱ፣ ስለዚህ የሀገር ሽማግሌውንም የቤተክርስቲያን መሪዎችንም ከፍተኛ የመንግስት አመራሮችንም ጨምረው ነበር። እሳቸው አቅጣጫ አስቀምጠውልን በዛቸው እለት ነው ማታ እንግዲህ በታጠቁ በኮንዞ በኩል ያሉት ኃይሎች የኛ ሰው ሊመታ የቻለው እና ጠቅላላው ስመለከት የምንፈልገው ሰላም ወደ ሌላ አቅጣጫ እንደተቀለበሰ አይነት ነው። ምክንያቱም ከዛ ጋር ተያይዞ ነው ብዙ ችግሮች የተፈጠሩት። በተለይ አሁን እስከ 22 ነፍስ አጥተናል፣ 16 ሰው ቆስሏል፣ ብዙ ንብረት ወድሟል። አጠቃላይ ቤቶች ተቃጥለዋል እስከ 700 እንደው ከአምስት ዓመት በታች የነበሩት ህጻናት ጭምር እየተጎተቱ እሳት ውስጥ ወድቀዋል። እንግዲህ እንደ ቤተክርስቲያን አስተምሮ ከአእምሮ በላይም ሆኖ የሚያዛዝን ጉዳይ ነው። ከዛ በተጨማሪ ምናልባት አሁን 2003 ላይም ነገሮች ተከስተዋል። ነገር ግን እኛ አካባቢ ላይ ምናልባት እኛ 17 ቀበሌ ነን፣ ግን ኮንዞ እስከ 40 ያህል ቀበሌ ናቸው። ግን አሁንም የምታዩ ገጸራ ባህራት ምንድነው ቢባል የሰው ልጅ ያላግባብ ይታሰራል። ሞዴል አስተዳደር አገርን የሚያሳድግ እውቅና ያለው ነገ ህዝቡን የሚመራ ሌላውም ነጋዴ አሉ የሚባሉ ሰዎች አሉ የሚባሉ ሰዎች ባልታወቀ ሁኔታ ለሌለ መስረጃ ይዘጋጅበትና ሄደው እስር ቤት የሚበዘበዙበት ሁኔታ አለ። በልዩ ወረዳው አመራሮች እና የመንግስት አካላት ነው የሚታሰሩት። ሁለተኛውን ይሄንን ምን የሚያመለክት ነው? ይሄ በራሳችሁ ልዩ ወረዳ አስተዳዳሪዎች የእናንተ ሞዴሎቻችሁ ለሰዎች መሪ የሆኑ ሰዎች ሲታሰሩ ምንድን ነው የምትረዱት እናንተ? ምናልባት እኔ አሁን ከኮንሶ ግጭት ጋር ነበር እያወራን ያለ ነው። አሁን ይሄኛው እርስዎ የሚነግሩኝ ሌላ አጀንዳ ነው። ጥቃቱም በራሳችሁም አመራሮች በራሳችሁም የመንግስት አካላት እየደረሰብን ነው የምትሉት ምንድን ነው ታዲያ አንድምታው? አሁን ይሄ ምናልባት ለአብነት እንደ ምሳሌ የሚጠቀመው 2003 ላይ ይሄ ጉዳይ ተነስቷል። ነገር ግን በዛ ሰዓት እኔ እንደ ቤተክርስቲያን አስተምሮ ወጣቶችን ሰብስቤ አስተምር ነበረና ያ ልጅ በዛ ሰዓት ከኔ ጋር ነበረ። ግን ባልታወቀ ሁኔታ እኛ ቤተክርስቲያን እያለን ተመሰክሩበት ሄዶ ማረሚያ ቤት ቆይቷል። ይሄ እንግዲህ የሚያመለክተው ምንድን ነው? ተጽዕኖ እየመጣብን ለማለት ነው። ከዛ በተጨማሪ እንደዚሁ 2000 አሁን ዛሬ ላይም ተከስቷል። ስለዚህ አንደኛ ንብረታችን እየተጎዳ ያለቀ ነው፣ ሁለተኛ የሰው ልጅ ባልታወቀ ሁኔታ እየሞተ ህይወቱን እያጣን ነው፣ ሶስተኛ አሁን አገር እንግዲህ እንድታርግ ነው የምናስበው፣ ልማት ነው የምናስበው፣ ወደ ተቻለ ደረጃ ለመድረስ ነው የምናስበው። ያንን ሁሉ እያጣን ሰላም እያጣን ስለሆነ ምናልባት የክልሉ ርዕሰ መስተዳድርም ሐምሌ 25 ቀን 2012 ነው የተገኙት። ከዛ ሰዓት ጀምሮ ነው አሁን በተለያዩ ሁኔታዎች እየተባባሱ ያለውና ምናልባት አሁን እኛ እዚህ የተገኘ ነው የአለ ህዝብ ስቃይና መከራ ሮሮውን የመላ ህዝብ እንዲሰማልን። ከዛም አልፎ በአሁን ሰዓት ብዙ ንብረት ወድሟል። ህዝቡ እስከ 20 ሺህ ያህል ሰው ተሰዷል። ከሚበላው ንብረት ተቃጥሎበት ባዶ ሆኗል። አጋር ድርጅቶች ህዝቡን የሚያስተባብሩ አካላትም ካሉ እንዲያስተባብሩልን። ከዚህ ውጭ እንደ ቤተክርስቲያን መሪ ወይም እንደ ቤተክርስቲያን አባት የምናገረው ነገር ቢኖር ይሄ መንፈስ ተወግዶ መንግስትም ጣልቃ ገብቶበት ፈልጎልን እኛ ለእኛ ሰላም እንዲያወርድልን ነው የምንፈልገው ለማለት ነው። ምናልባት እንግዲህ የአቶ ርስቱ ይርዳው ቦታው ላይ ተገኝተው አቅጣጫ አስቀምጠዋል ብላችሁኝ ነበረ። እሳቸው ከመጡ በኋላ ደግሞ ጉዳዮች ነገሮች ተባባሱ ነው ያላችሁኝ እና እዚህ ፌዴራል ድረስ ከመምጣታችሁ በፊት ይሄን ነገር በድጋሚ ለክልሉ አሳውቃችኋሉ በተዋረድ? አዎ እያሳወቅን ነው። ይህ ሁሉ ግን እውቅና እያገኘ አይደለም። ብቻ በየሴክተር እንደዚሁ ኮሚቴ የተዋቀረ እየሄደ ነው። እኛ እስካሁን ድረስ እስከዚህ ልንመጣ ቻለው ምንድን ነው ነገሮች እየተጎተቱ እየተባባዙ ብዙ ንብረት እየተወደመን ብዙ ሰው ህልፈት እየጋጠመን ስለሆነ
ጥሩ። ምን ያህል ኪሎ ሜትር ነው እንግዲህ እስከ ኮንሶ ድረስ አቀዋለሁ? ምን ያህል ኪሎ ሜትር ነው እንግዲህ አለ ማህበረሰብ የሚገኝበት አካባቢ ከአዲስ አበባ ምን ያህል ኪሎ ሜትር ርቀት ላይ የሚገኝ ነው? እስከ 620 ኪሎ ሜትር አካባቢ ነው የሚሆነው። 620 ኪሎ ሜትር። እስኪ የፌዴሬሽን ምክር ቤት ተወካያችሁ እዚህ አሉ። እሳቸውን ደግሞ እስኪ እናናግራቸው እና ምናልባት የሄዱትን ርቀት እናስተውል እስኪ። ወጣት ነህ እንግዲህ አንተ ብለህ ቅራይ ለህም አይደለ? እሺ እስኪ ስምህን አስተዋውቀንና በፌዴሬሽን ምክር ቤት ያለህንም በዚህ በአሌ ማህበረሰብ ውስጥም ያለህን ወክልና በደንብ አስረዳን። ስሜ አታዝገው ባላሉ የብሔረሰቡ ተወካይ ነኝ። ስለዚህ ብሔረሰቡ ቅድም የብሔረሰቡ ሃይማኖት ተወካይና የሀገር ሽማግሌ እንደገለጹ እኛ የመጣነው ከአሌ ልዩ ወረዳ ወይም አሌ ብሔረሰብ ነው። የህዝቡን የአሌን ብሔረሰብ ህዝብ ሮሮ ለማሰማት ነው የመጣነው። ያው ከኮንሶ ጋር ድንበርተኛ ወይ ተገጠም ቢሆንም ኮንሶም የራሱን የቻለ ባህል ወግ ያለው ማህበረሰብ ያምናሉ። አሌም ራሱ የቻለ ባህል አባት፣ ሃይማኖት አባት፣ አገር ሽማግሌ ወግ ያለው በቋንቋም የተለያዩ ብሔረሰቦች እንደሆኑ ለመግለጥ ፈልጋለሁ። የግጭቱ ምንጭ ምንድን ነው? ህዝቡ ወደ ግጭት ገብቶ ብዙ ጉዳት ሊደርስ የቻለ ምሎና እስከዚህ አቤት እንድንል ሌሎች አካል እንዲሰሙ ምንድን ነው ያስመጣ የሚሉ ላይ ያው የግጭቱ ምንጭ የመሬት አጠቃቀም ችግር፣ የተፈጥሮ ሀብት አጠቃቀም ችግር ነው። አጋጣሚ ሆኖ ያው የአሌ መልካ ምድር በውሃ የተፈጥሮ ሀብት የታደለ አካባቢ ነው። ስለዚህ ኩኩበሳላ የሚባል አካባቢ ወደ ደቡብ ኦሞ ከሄዱ ድንገት ወይጡ ድልድዩ ወደዚህ ጀምሮ ከድልድዩ ወደዛ በነጸማይ ወይ ደቡብ ኦሞ አካባቢ ነው። ከዛ ወደዚህ ጀምሮ የኛ የአሌ ማህበረሰብ አስተዳደራዊ ወሰን ኩኩበሳላ የሚባል መሬት ያው ደንም አለው፣ ተፈጥሮ ሀብት ውብ ነው። ወይጦ ወንዝም አለው፣ ጸጋ ያለው አካባቢ መሆኑ ለመግለጥ ወዳለሁ። ለዛ ያው በአሌ ልዩ ወረዳ ቀርቀት የሚባል ቀበሌ አስተዳደር ወሰን ውስጥ የሚገኝ ነው። ነገር ግን በ2003 በፊት ያው የኮንሶ አርሶ አደሮች በስህተት በህገወጥ መንገድ መሬት ለሚያስደን ወደ ማውደም ገብተዋል። በዛ ምክንያት 2003 ላይ ግጭት ተከሰተ። ግጭቱ ለማብረድ ያው የመንግስት አካላት ከክልልም ያን ሰገን አካባቢ ዞች ዞን ነበረ ከዞን አካላትም ወርደው በሁለቱ አካላት የህዝብ ማወያየት ስራ ተሰርቷል። በዛ ስራ ወቅት ጠንካራ ጎኖችም አሉ በመንግስት የተሰሩ። ያን ግጭት ስንገመግም ጉድለትም ነበረው ዛሬም ያስከትለው። ስለዚህ እንደ ጉድለት ብለን ወሰነው የዞኑም የክልሉም አካል ኩኩበሳላ የሚባል መሬት ተፈጥሮ ደንም በአሌ ቀርቀር ተቀበለ አስተዳደር ክልል ውስጥ የሚገኝ ሆኖ በኮንሶ አስተዳደር ህገወጥ ገብቶ መወረረ ማድረግ የገቡ አርሶ አደሮች ህገወጥ ተብሎ የገቡ አርሶ አደሮች ይለዩ የሚል አቅጣጫ ነው የተቀመጠው። ከዛ ከተለዩ ኋላ ከሚፈናቀሉ መሬቱ የአሌ ስለሆነ የአሌ ልዩ ወረዳ ግብርና የመሬት መጠቀሚያ ደብተር ለአርሶ አደሮቹ ሰጥቶ ህጋዊ ሆኑ። አይፈናቀሉ አዎ፣ ግን መሬቱን ይታወቅ። ከዛ በዛ የመሬት የሚጠቀሙት መሬት ብቻ በዛ ኩኩበሳላ ላይ የሚጠቀሙ መሬት ላይ ግብር ወደ አሌ እንዲገብሩ የክልልም የዞንም ውሳኔ ነው። የውሳኔው እንኳን
የዞኑ ካቢኔ በሰኔ 1 2003 ካቢኔ እንግዲህ ዞን ካቢኔ ምክር ቤት ይባላል በስብሰባ እዝቦች ዞን ውሳኔ አሳልፎ ውሳኔው ለኮንሶም ለዓለም የውሳኔ ሐሳብ በዞኑ ዋና ሳል ተፈርሞ በእጃችን ይዘናል። ከዛ የውሳኔው ሐሳብ ለ2004 ጀምሮ አርሶ አደሩ እንግዲህ በህገወጥም ቢገባ ሁለት ሐሳብ ነበር። አንዱ ህገወጥ ገብቶ የተባለው ተለይቶ ህጋዊ እንዲሆን፣ ከዛ ውጪ ሌላ ተጨማሪ ህገወጥ እንዳይገባና ደኑ ባለበት መልሶ እንዲለማም መተቀመጠው እንዲደረግ ነው ውሳኔው የሚለው። ከዛ ያለፈ ነገር ካለ ባለ ግብርና እውቅና በቀበለው ቀርቀር ተቀበለው እውቅና እየታየ የሚሄድና መረቱን የማሳደር ጉዳይ ለአለ የተሰጠና የመረቱ ባለበት አለ መሆኑ ይፋ ተደርጎ 2004 ጀምሮ ግብሩ በቅድም በተቀስኩ ቀርቀር ተቀበለ ሲጠየቅ የኮንሶ አማራጭ ስተት ነው ለዚህ ግጭት ዛሬም ለሚደርሱ ያደረሰን ለማለት ነው አቤት ለማለት ነው መጣ ነው። ጥሩ ግን ግብሩን ነዛ ህጋዊ የሆኑና ከኮንሶ የመጡ ቦታው ላይ ያሉ ሰዎች ግብሩን ለአሌ ማህበረሰብ መገበር ጀምረው ነበር አልጀመሩም? ያልጀመሩበት ምክንያት እንግዲህ የእርቀ ሰላም ሲደረግ የዚህ ውሳኔም አንድ የእርቀ ሰላሙ አካል ሆኖ ህዝቡ ታርቆ የባህል አባት የሃይማኖት አባት አገር ሽማግሌ ምሁራን አመራር አካላት ተገኝቶበት ህዝባዊ ኮንፈረንስ ተደረገ። ህዝባዊ ኮንፈረንስ ከተደረገ በኋላ የኮንሶ አመራር ስተት እንዲያዝልንም ሌላ አካልም እንዲሰማልን የምንፈልጉ ዞኑ የወሰነው ውሳኔ ክልሉ የወሰነው ውሳኔ አርሶ አደሩን መክሮ ግብር ወደ አለ ገብሮ ህዝቡ መሃል ሰላም እንዲኖርና የተረጋጋ ልማት እንዲቀጥል ከማድረግ ይልቅ የአሳደር ማስፋት አመለካከት ውስጥ ነው የገባው። በቀመረት ይዛልና ለወደፊት የኮንሶ ሆናል በሚል ስሜት ወደ ቅስቀሳ ነው የገባው እንጂ የመንግስትን ወክሎ ነው። ቆይ እዚ አንድ ጥያቄ ላንሳ። ውሳኔው የተወሰነው በ2003 ሰኔ አካባቢ ሰኔ 1 እንግዲህ ከሁለት ሰኔ 1 ነው። እሺ የበጀት አመቱን ከ2004 ጀምሮ እናያዘው። ነገር ግን አሁን የምናወራው ከ8 አመት በኋላ ነው። እዚ ቁጭ ብለን ስናወራ ያ ነገር 8 አመት ሆኖታል። በዛ ሂደት ውስጥ እነዛ ሰዎች ግብር ለአሌ ማህበረሰብ የማይገብሩ ከሆነ የክልሉንም ሆነ የዞኑን ውሳኔ ሳያከብሩ ከቀሩ የአሌ ማህበረሰብ አስተዳደር አካላት የመንግስት ኃላፊዎች ስራ ያንን በተዋረድ ላሉ የመንግስት አካላት አሳውቆ እስከዛሬ ህጋዊ ማድረግ ነበር። አሁን ከ8 አመት በኋላ ድረስ ሳይገብሩ ቆይተው ዛሬም ግጭቱ እየተነሳ ነው። ስለዚህ ማን ነው ተጠያቂው ለዚህ? አዎ የአሌ አስተዳደር አካላት ያው የኛ ምናውቆ የመረት መጠቀም ግብር ማአሳደሩ በሚጠቀመው መረት ልክ ነው። ስለዚህ ግብር የሚወርደው ላንድ ቀበለ ምን ያህል አርሶአደር አለ ስንት መረት ነው የሚጠቀመው በዛ ልክ ነው ደብዳቤ የሚወርደው። በወረደው ለቀበለው ቀርቀር ተቀበለ ወርዷል። ለቀንበሩ ያ ካብላ እስካለው አርሶአደር የሞክሯል ጥረት አድርጓል። እነኚህ ሙከራዎች ለፍቃደኝነት አለመኖር ጋር ህዝቡ ታግዟል። ግጭት ሰልችቶናል። እኛ በዚህ ምክንያት ከመንግስት ለመንግስት ያሳወቅ መንግስት ድጋፍ ይስጠን የሚል ነው። አለ በዚህ ደረጃ ነው መረጃ በሆደ ሰፊነት ነው እስከዛሬ በሆደ ሰፊነት ነው። ስለዚህ የዝም አላለም አሳውቀናል። በየጊዜው ለዞን ለክልል በህጋዊ ደብዳቤዎች ማሳወቅ ነው። ምካም ውሳኔው ለህዝባችን ሰምቷል። ህዝባችን ግጭት ሰልችቶታል። ያላግባብም ያነ ኮንሶ ያው ካለው ተጽኖም እነን ዛሬ ሰው የሚያውቅ ከሆነ በመልካ አጋጣሚ ችግር ሲከሰት እከለ ነው እንጂ የችግሩ ባለቤት እውነትም ግጭቱ ላይ ተሳትፎ አይደለም የታሰረ ያለ አመራር ነው የታሰረው። ያነ እንግዲህ ግጭቱን 2003 ላይ የአመራር አካል ነው ከአለ ህብረተሰብ የታሰረው። የወረዳ አመራር 5 አመራር የቀበሌ አመራራት ሞዴል አርሶ አደሮች አላግባብ ማለት አመራሩ እንግዲህ አሁን ኮንሶ አመራር እነን ያውቃል ያካብ ስለዛውን አሁን ራስ ስጋት አለ እከለ ነው ብሎ 3 ማስረጃ በማደራጀት ነውና የቅድም የአይማ አባት እንዳሉ በአለ በኩል ሳይሆን እየደረሳለው በሌላ ወገን ነው
ስለዚህ ፍትሃዊነት ላይ ችግር እንደነበረው እስከዛሬ የችግሩ እንዲባባስ አድርጓል። 2006 ዳግም በዚህ ምክንያት ዳግም ያኙ አርሶ አደሮች ብቻ ሳይሆን ሌላም መረት ይገውት የያዘ በመሄዱ ህዝቦች እንዲሰማው አድርጓል። ኮንሶቹ ደሳ ቦታ ላይ እንዲሰማው አድርጎ ግጭት ተነሳ። ግጭቱ ከተነሳለ በተመሳሳይ በዞኑ ጠርናፍነት ተመርቶ ውሳኔዎች አሉ። እስከ ሰው ዞኑ ቴክኒክ ቲም አለ፣ አብይ ኮሚቴ የሚባል በዞኑ የሚጠርነት የሁለቱ ወረዳዎች ቴክኒክ ቲም አለ፣ ቀበሌያት አሉ፣ የኮንሶ ቀበሌ አመራር አለ፣ የአለ ቀበሌ አመራራት አሉ፣ ሃይማኖት ተወካይ አለ፣ ያው ሰላም ኮሚቴ የሚባሉ በዛ የተመረው ውሳኔ አሁንም ዳግም ፍቃደኛ አለመሆናቸው ስናይ አመራሩ መድረክ ላይ ያምናል ሰላም ይፈልጋሉ ይላል፣ ህዝቦች አንድ ላይ መኖር ይችላሉ ይላል፣ መንግስትን እንተባበራለን ብሎ ይላል። በእጃዙር ደግሞ የሚሰራው ሴራ ግን ይህንን የሚገልጽ አይደለም። ስለዚህ ፖለቲካል ጫናዎች ናቸው። እኛ ግን ጫና የሚባል ነገር ነው ጥራቁ ያው መረት የሚጨምር የሚቀንስ አይደለም፣ በተፈጥሮ ለወደፊትም በታሪክ የሚኖር ነው። ስለዚህ ህዝቦችም ድንገት ትውልድ እንትን ብንም ህዝቦችም በታሪክ ለዘላለም የሚኖሩ ናቸው። መረት ላይ ያለው እውነት ግን አስፈላጊ ስለሆነ አሁን ዘንድሮ የተከሰተ ችግር ላይ ምንድን ነው ማን አካል ነው ስህተተኛ የሚለውን ምንም ጭምር ለማሳየት ነው። ዘንድሮ የተከሰተ ላይ ያው የክስተቱ ምንጭ አሁንም ያው የወሰኑ ጉዳይ የመረቱ አጠቃቀም ችግር ነው። ግን የችግሩ ከመከሰቱ በፊት በቀን 26 ሰባተኛ ወር መሶያ ኮንሶ ዞን መሶያ ቀበሌ ላይ መጋሳ ወልደስ የሚባል አርሶ አደር ነበር። ሰባት ጥይት አርሶ አደር ላይ ያለ አርሶ አደር ላይ ግጭቱ ከመከሰቱ በፊት ከተከሰ ኋላ የኮንሶ መጋሳ ወልደስ ይባላል መሶያ ቀበሌ ነዋሪ ነው። ያለ ልዩ ወረዳ ምንድነው ያደረገው? በፍጥነት ለኮንሶ ዞን ሪፖርት አደረገ። ያ አይነት አርሶ አደር እንደዛ አይነት ስላደረገ እዛ አካባቢ የግጭት ቦታዎችም ስለሆነ ፈጥኗቸው በህግ ቁጥጥር ስር ይዋልን ነበረ፣ ግን በህግ ቁጥጥር ስር አልዋለም። ሁለተኛ ላይ በቀን 10 አሁንም በተመሳሳይ ይህን ወር እኮ ነው የማወራው፣ ቀን 10 11ኛ ወር ማለት ነው። አሁን የተከሰተው ግጭት ዳታን የሚባል ላይ በኮንሶ ማህበረሰብ ነው ቃጠሎ ተጀመረው። በሁለተኛ ቀን በቀን 12 እያና ላይ አንድ አርሶ አደር ነው በኮንሶ አርሶ አደር ተገደለ። ከዚህ ኋላ ነው ግጭቱ ሊባባስ ቻለና አሁን ግን በሚደገፈው ድጋፍም ካለው አጠቃላይ ጫና ልክ ግጭቱ ባለበት አለ እንደሆነ የዓለም ማህበረሰብ ግጭት ፈላጊ እንደሆነ አይነት የሚሳለው ስዕልም እንዲነሳልን ነው። ምክንያቱም ማህበረሰቡ ታግሷል። እንግዲህ ተፈጥሮ ከብት የሚጠብቅበት ውሃ የሚያጠጣበት ቦታ አንድ አርሶ አደር ከኮንሶ መጥቶ የራሱ ግዛት ውስጥ መንጥሮ አብሮ እየኖረ ባለበት ያ ላይ ተመልሶ ጥይት የሚተኩስ ግጭት የሚቀሰቀስ ከሆነ እዛም ከመኖሩ ውጪ የኮንሶና የዓለም ማህበረሰብ እናንተን ከማግኘቴ በፊት አንዳንድ ነገሮች የጠየቅኩ ነበር። ጉርብትናውም የቅርበት ነው፣ ተዋልዳችሁም የመሰበጣጠርም ነገር እንዳለ ሰምቻለሁ። ማን ማን ላይ ነው የሚተኩሰው? ወንድማማቾች ናችሁ? ይህንን እንዴት ተጽዕኖ መፍጠር አልተቻለም? እዛ አካባቢ ባሉ በሀገር ሽማግሌዎች በሌሎችም እንዴት ተጽዕኖ? የተዋለደ ህዝብ ነው፣ ብዙ ነገሩ የሚያመሳስለው ነው። ቋንቋው ቢለያይም መልክዓ ምድሩ ቢለያይም በድንበር ብትዋሰኑም ግን የተዋለዳችሁ ናችሁ። እንደምሰማው ከሆነ ይሄ ነገር እንዴት ነው መቅረት የሚችለው? አዎ፣ ማለት ያው በእርግጥ ህዝብ እኔ አንድ ነገር አምናለሁ፣ ኮንሶ ህዝብ እንደ ኢትዮጵያ ዜጋ በመሆኑ ለታሪክም ወንድሞች ነን ብዬ ወስዳለሁ። እዛ ተገጠም ስለሆን ብቻ አይደለም። ነገር ግን ህዝቦች እንግዲህ የሚያሳስረው ሰላም ነው፣ የሚያሳስረው አንድነት ነው፣ የሚያሳስረው አንዱ አንዱን ሲያከብር ነው። አንዱ አንዱን ጥላሸት የሚቀባ ከሆነ፣ የሚያጠቃው ከሆነ፣ ፖለቲካ ላይ የሚጎዳው ከሆነ፣ የኢኮኖሚ ላይ የሚጎዳው ከሆነ የህዝቦች አንድነት ይኖራል የሚል ነገር ስላለ ነው። እና በእርግጥ እንደ መንግስት ምንድን ነው እየተሰራ ያለው የሚለው ላይ አሁን ግጭቱን ለማስቆም እየተደረገ ያለ መንግስት ላይ ምንድን ነው የጎደለው የሚለውን ለማሳየት እፈልጋለሁ። አንደኛ
ያው የአለ ልዩ ወረዳ ተጠርነቱ ከታ ለክልል ነው። ኮንሶ ዞንም ተጠርነቱ ለክልል ነው። ክልሉ በርግጥ ግጭቱ በተከሰተ ሁለታ ቀን አካባቢ ደርሷል ብዬ መስላል። ሁለታ ነው አንድ ያቀር ሁለታ ቀን አካባቢ ደርሷል የክልል አካል። ከደረሰ ሐለ ግን የሶስተኛ ወገን ሆኖ ነው ህዝቡ የሚጠብቀው። ያለ ህዝብ የሚጠብቀው በቃ ሰው አለን ክልላችን እስከደረሰ ድረስ ሶስተኛ ወገን ደርሷል። ዛሬም ያለ ህዝብ ለወደፊት የሚፈልገው የሶስተኛ ወገን ችግር አይፈታም። ምክንያቱም ኮንሶ እየበደለው ተመልሶ ሊፈታ አይችልም በምንም ታምር። መረት እየቀማበት ሰው እየገደለበት ቤት እያቃጠለበት ከብት እየዘረፈበት ተመልሶ ይህንን የችግሩ ባለቤት ፈታለሁ ብሎ ሊቆም አይችልም። ስለዚህ የሶስተኛ ወገን መሆን የነበረበት የአለን አስተዳደር እዚች ጋር አስቀምጦ የኮንሶን በዚህ ጋር አስቀምጦ አለ ምን ነበረ ለግጭቱ ያለ አስተዋጽኦ ምንድነው? ባለ በኩል የቀረ ይሄ ግጭት እንዳይከሰት ምንድነው ያደረገው? በኮንሶም እንደዚህ ብሎ የትኛው ጋር ነው እውነት ያለ የሚለው ላይ አሁን እውነት እንድጣራልንም ነው የምንፈልገውና ለማለት እስከዚህ ያስመጣንን ሁለት አንድ አራት ነገሮች ለማስቀመጥ ነው። አንደኛ ዞኑም ማን ነው ክልሉ አካልም ፖለቲካውን በመሸሽ ያጣላለ እውነተኛ መረት ሆኖ 2003 ላይ ያጣላ 2006 ላይ ያጣላ አሁን ለዚህ ደረጃ አደረሰን ነክቶ በቃ ይሄ መረት ህይወት ታሪኩ አጥንተ እንግዲህ ታሪክ ነው ዛሬ አይደለም መንግስት ነው ዛሬ የሚፈጠረው ሰው ነው ዛሬ የሚፈጠረው መረት ድሮን ተፈጠረ ታሪኩን አጥንተን በታሪክ መመለስ አለበት የሚል አቋም አስሮ የህዝብ ልብ መያዝ ነበረበት። እሱ ጫና ማድረግ ሲቻል የተያዘው ስትራቴጂክ ድም የአገር ሽማግሌው ሲያነሱ የግጭቱን ለመከላከል የተያዘው ስትራቴጂ ላይ ጥይት መቆም አለበት የሚል ነው። ግጭት መቆም አለበት የሚል ነው። እሱ አንድ ታክቲክ ነው። እሱ የጸጥታ አካል የሚሰራው ነው። ግን ምንድነው መሰረቱ የሚለው አልተያዘም። በዚህ ደረጃ ህዝቡ ውይይት ውስጥ አልተገባም። ድምጽ የተሰማ ቦታ ላይ ነው ሄዶ የመቆም። የአለም ማህበረሰብ እንደማንኛውም ማህበረሰብ ከገጠር ወጥቶ ከተማ የሚኖር የተማረ ምሁራን ሌሎች በተለያዩ ስራዎች ላይ ያሉ ተወላጆች ይኖሩታል አይደለ? እዚህ ከተማ ውስጥም በውጭም ሀገር የሚኖሩ ይኖሩታል። እንደማንኛውም ማህበረሰብ ምሁራን የራሱ ምሁራን ይኖሩታልና ለነዚህ ምሁራን ጥሪ አድርጋችኋል ወይ እንዲያግዟችሁ ጥናት አድርገው ለሚመለከተው ለፌደራል መንግስት ችግሩን የችግሩን ምንጭ እንዲጠናላችሁ ለምሁራን የአካባቢው ተወላጆች ጥሪ አላቀረባችሁም ወይ ነው አንዱ ጥያቄ። ሁለተኛው እዚህ ዛሬ መጣችሁት እንግዲህ ለሚዲያ አካላት ችግራችሁን ብሶታችሁን የዓለምም ያገርም ህዝብ እንዲሰማ ለማስተጋባት ነው። ከዛ ውጪ የዓለም ማህበረሰብ እዚህ ምክር ፌደሬሽን ምክር ቤት ተወካይ ይኖራል አይደለም? እነሱ ጋስ በፌደሬሽን ምክር ቤት ጠቅላይ ሚኒስትሩም ሆነ ሌላ የሚመለከተው አካል እንዲሰማ ያዘጋጃችሁ ሰነድ ወይ ሐሳብ አለ ወይ ነው ወይስ ቀጥታ ሚዲያ ጋር ብቻ ነው የመጣችሁት? ሁለቱም በተከታታይ መልስልኝ። በርግጥ ያው የአለ በረሰብ እንደማንኛውም በረሰብ ሌሎች በረሰቦች ጋር የሚኖር አለ። ግን ይሄ ችግር ለመፍታት ያው ሁሉንም ጥሪ ባናረግም በማይከል ከቀበላት እና ማይከል ደረጃ አሉ። በዚህ ውይይትም አንደኛ ያው ግጭት አስፈላጊ እንዳልሆነ የበረሰቡ ልጆች የሚያምናሉ። ከግጭት ህዝብ መታደግም ያምናሉ። የህዝብ አደረም እንዳለባቸው ያምናሉ። ከዛ ውጪ ግን እንዴት ይሄ ችግር ከኛ ለዘላቂ መቆም አለበት የሚለው ላይ የአስተዳደራዊውና ከመረጥ አጠቃቀም ጋር ያለው ችግር በሚመለከተው አካላት ለመንግስት ቀርቦ መንግስት ደግፎ እንዲፈታም አስተያየታቸውን ሰጥቷል። ይሄንን ለማለት ነው። ከዛ ውጪ ይሄ ችግር ለመፍታት ቢያንስ መንግስት ጋር የት ጋር ነው የደረሳችሁ? እንዴት ነው አሰወቃችሁ? በምን ደረጃ ነው የሚለው ላይ ለክልል ለሚመለከተው አካላት አቅርበናል። አቤቱታችን በጽሁፍ ማቅረብና ከዛ በተወሰነ መንገድ ልባት እስካሁን ርብርብ ባለመደረጉ እየደረሰ ያለው ጉዳት እየሰፋ ስለሄደ
እዚ ፌደራል ስንመጣ ለፌደራል አካላትም ከዚ ቀደም ለማሳወቅ ሞክረና ከዛ አላው ሚዲያ እንድሰማ ያፈልግነው ሁለት ነገር አንደኛ ከዚ ሐላ እንደ በረሰቡ ተወላጅም እየደረሰ ያለ ጉዳት ከባድ በመሆኑ የትኛውም አካል ደግፎን ይሄ ግጭት የሚባል እንድቆምልን ፍላጎትም ስላለን መልእክት ለማስተላለፍ ነው። ሌላው ግን ለዘላቂ ሰላም መንግስት ደግፎ የፌደራል መንግስት ይሄን ተሰምቶት ክልሉን ደግፎ ያው አሁን ወሰን ቢያንስ በፌደራል በክልል ድጋፍ ነው የማይበረሰቡ ይሄ ነው ድሮ የነበረ ታሪክ ከመለት ውጪ በደብዳቤ አይወስንም። ስለዚህ እነኛ አካላት ከህዝቡ ጎን ቆመው የህዝቡ ትክክለኛ መረት ላይ ያለው አካል ሰምቶ ችግሩ በሚፈታ መንገድ እንዲሄዱ ነው። ሌላ ደግሞ የደረሰው ጉዳት ያው ሞት እስከ 22 አካባቢ 22 ሰው ሞቶ 16 ከምናልባት ከ2003 ጀምሮ ነው አሁን ያ ሁሉ ግጭት ላይ የዛን ሰው ካለ ብቻ ማለት ነው ያን ሰው ሞቷል በ2003ቱ ምን ያህል ሰው ነበር የሞተው? ያን ትንሽ ነው ይናል አይደለም ግን የዘንድሮ በጣም የሰፋ ነው ወደ 20703 የሚሆን ነፍሰ ወከፍ አካባቢ ተፈናቅሎ ነው። ቤቱ ስለተቃጠለ ንብረቱ ስለወደመ ከፍተኛ ከብት አካባቢ በሁለት አንደኛ ከብት በማርባት ሁለተኛ በእርሻ የሚተዳደር አካባቢ ነው። አብዛኛው ንግድ የሚባል ብዙም ይህን ያህል የጎላበት አይደለም። ስለዚህ ከብቶች ያው ከሰው ጋር አብረው ነው እንትን ያሉና አሁን በጣም ከፍተኛ ጉዳትም ስላለ በእግረ መንገድ በሚዲያ ይሄ አካባቢ ወገን ለወገን ደራሽ በሚልም የምንታደግበት ሁኔታና ግን የፌደራል ማለት ነው እነዚህን የተፈናቀሉትን መልሶ ለማቋቋም እሺ ለማቋቋም ድጋፍም ከመንግስትም መንግስታዊ ካልሆኑ አካላትም እንፈልጋለን። ዋናው ግን የመጣው ፌደራል መንግስት ይሄን የህዝብ ችግር ሰምቶ ቢያንስ አካል በአካል ወርዶ ህዝብስ ከሆነ ድረስ አይቶ እነተም የክልሉ ድጋፍ ላይ የት ጋር ነው ጎደለው ሁለቱ አካባቢ የት ነው ጎደለው ህዝቡን ባጭር እንድታደግ መልእክትም ለማሳለፍ ነው። ስለተባበራችሁም ያው አየር ላይ በዚህ መልእክት ነው ልዩ ወረዳችሁ ከተማ የሚባለው ኮላንጎ ኮላንጎ እሺ ቋንቋችሁ ምንድነው? አለኛ ነው። አለኛ ነው የሚባለው አንድ ቋንቋ አዎ። እስቲ ምናልባት በልዩ ወረዳው ምን ያህል የሰው ብዛት ይገኛል? እስከ 100000 የሚሆነ 100000 አካባቢ። ስለዚህ በመጨረሻ ያው መንግስት የፌደራል መንግስትም የክልልም በተዋረድ ያለው አካል እየደረሰ ያለውን ሞት አካል ጉዳት መፈናቀል እንዲታደገንና ማህበረሰቡ ወደ ቀድሞ ህይወቱ እንዲኖር ነው ፍላጎታችሁ። የመጣችሁበትም ይሄ ነው። ቀረ የምትሉት ነገር አለ? እዚህ ላይ ምናልባት አሁን በሰዓቱ ድርግቱ በሚደረግበት ሰዓት ያው ጸጥታ ኃይል ህዝቡን ያው መጥቶ አገልግሏል። ግን በሰዓት አሁን ከኛ እስከ 10 የሚሆኑ የኛ የልዩ ወረዳችን ሰዎች አሁን ኮንሶ ዞን ውስጥ ነው ማረሚያ ውስጥ ያሉት። እነኛ አካላት ቤተሰቦቻቸው ሄደው የሚጠይቁበት መንገድ የለም። እንግዲህ አሁን ሁኔታዎች ቅድም ስንናገር አስቸጋሪ ነው። ካራት ነው ያሉት? ካራት ውስጥ ነው የታሰሩት? ካራት ካራት ነው ኮንሶ ከተማው ማለት ነው። እና ይሄንን ምናልባት እልባት አግኝቶ ምናልባት ወንጀል ከሰሩም ወደ ሌላ ተቋማት ሄደው ቤተሰቦቻቸው የሚያገዙበት መስመር ቢፈጠር የሚጠይቁበት መስመር ቢፈጠር ከዚህ ውጪ እስከ 2003 ጀምሮ እስካሁን ድረስ ምናልባት የወሰን ጉዳይ ነውና ወሰን ጉዳይ እንግዲህ የሚመለከታቸው አካላት ጣልቃ ገብተው እውቅናም ሰጥተው በደንብ እንዲሰሩልን የሚል መልእክት መጨረሻ ላይ ለማስተላለፍ እንደምን ተቋም እንፈልገው። ከዚህ በተጨማሪ መጨረሻ ላይ እኔ ለመናገራውን እንፈልገው ሰላምን እንፈልገው። ሲጀምር የኛ ህዝብ ሰላማዊ ህዝብ ነው፣ ተከባብሮ አብሮ የሚኖር ህዝብ ነው። ስለዚህ ይሄንን ሰላም ደግሞ እንዲወርድ መንግስት ከጎናችን እንዲሆንልን የሚል መልእክት ነው መጨረሻ ላይ ለማስተላለፍ ነው ሞክረው። እሺ በጣም እናመሰግናለን። ያው እንግዲህ ስቱዲዮአችን ድረስ መጣችሁ
ሐሳባችሁን ፍላጎታችሁን የሚተላለፍላችሁን መንግስት መልእክት ስለገለጻችሁ እናመሰግናለን። ምናልባት በአገር ሽማግሌ በኩል ይቀርባለ? ያው እንግዲህ ሐሳባችሁን ገልጻችኋል ሶስታችሁም፣ የህዝቡን ስሜት ወክላችሁ የህዝቡን ችግር ተወክላችሁ መጣችሁ ሐሳባችሁን ገልጻችኋል። እንደ አገር ሽማግሌ ግን የአገር ሽማግሌ ማለት የህዝብ ምልክት ነውና በመጨረሻ እንደው ማለት የሚፈልጉት ነገር ካለ? አዎ እኔ ማለት የፈለኩት ይህ ነገር እውነትም በጣም በከፋ ሁኔታ ነው። ብዙ ቀበላትን በእኛ በኩል የያዘ እንግዲህ እስከ 6 ቀበሌ ነው። የማጣራቱ ስራ ሲካሄድ ቅድም ላይ ምናልባት ሰዎች ያለ ምክንያት ነው አው ምንም ሳያጠፉ ነው ዝም ብሎ እየታሰሩ ያለ የሐሰት ማስረጃ ነው የተመሰከረበት ያለ ተብሏልና ይሄ ነገር እውነቱ ነው። ከዚህ በፊት ባየነው እንትን እንደዛ በምንም በወንጀል ውስጥ ያልነበሩ ሰዎች ዝም ብሎ ለምሳሌ ታስሯል። አሁንም ራሱ የፊቱ አመራር እንግዲህ ገና ግጭቱ በተከሰተበት ወቅት ወዲያውኑ ተይዞ እንደታሰረና እሺ ከታሰረ በኋላ ምናልባት መደረግ ያለበት እንደኔ አው ሊጠረጠርም ይችላል። መጀመሪያ ችግሩን አርግቦ ሁሉ ነገር ካለቀ በኋላ ህዝቡ በሚሰጠው ጥቆማ መታሰር አለበት እንጂ ገና በችግር ወቅት ላይ ምናልባት ችግር እያለ ጦርነት እየተከሰተ ባለ ሰዓት ላይ ሰዎችን የማሳደድና የማሰር ነገር ችግሩን ያባብሳል እንጂ አይቀንስም የሚል ሐሳብ አለኝ። እና ዋና ይሄ ነገር መንግስት ትንሽ ረጋ ቢልበትና ችግሩን አብርዶ ከዛ በኋላ ምናልባት ወደ አጠፊውን ለይቶ ወደ ማሰር ቢገባ ለምንድነው የቀደመ? የቀበላት ማለት በበኩላችን ያሉ ቀበላት ሊቀመና ብርታትና አመራሮች አሁን ፈርቶ ምናልባት ወደ ኋላ የተሸሸጉበት ምክንያት አለ። ቀደም ሲል ገና እንደተጀመረ ነው እገሌ ይፈልጋሉ ተብሎ ብቻ ስለተነገረ እነሱ ወደ ኋላ ብሏል። ይሄ ነገር ቢቆም እና አጣርቶ ከኋላ ምናልባት በህዝብ እንትን ቢታሰሩ ጥፋት ቢኖራቸው ይሄን ነው መጨረሻ አካባቢ ላይ። ሌላው ደግሞ ተጽዕኖው እየበዛ ሄዶ ይህ ተጽዕኖ እስከ 6 ቀበላት ድረስ ከያዘ ማለት ጥቂት ቀበላት ነው በእኛ በኩል የሚቀሩ። ይሄ ነገ ወደ ሌሎችም ይዛመታል የሚል ስጋት አለ። አዎ ወደ ሌሎችም አሁንም ያው ተቃርቧል። ምክንያቱ ተቃርቧል ሌላ እየተባለ ያለ አዎ ሌላ ወረዳ በተለይ ድራሼ ወረዳ ያገዘ ነው ምናምን የሚባል ነገር ነው አይደለም። ድራሼ ወረዳም ያገዘበት ምክንያት የለም። የኛው ቀበሌ በላይ በማሽሌ በኩል ዝም ብሎ ማለት ውስጥ ላይ የምንነገረው ነገሮች አሉና ስለዚህ እሱ ነገርም ትክክል አይደለም። ምናልባት አዎ ይሄ ነገር እንግዲህ ስናስተውለው ህዝባችን አሁን ቅርብ ጊዜ ተቋቋመ ነው ቅርብ ጊዜ ማንነቱን ያገኘ ህዝብ ነው። ስለዚህ ይህ ተጽዕኖ እንደዛ እየበዛ ከሄደማ የህዝባችንን እንትን ሉዓላዊነት በጣምም እንትን እያደረገ ያለ ጉዳይ ስለሆነ መንግስት ተረጋግቶ ቀስ ብሎ ምናልባት አው በሚገባው መንገድ እያስረዳ ችግሮችን ቢፈታ ምንድነው የሚል አስተያየት አለን። ጨርሻለሁ።